ሰላም ሰላም ጤና ይስጥልን የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን እግዚአብሔር ይመስገን። በእያላችሁበት ሰላምና ፍቅር እንመኝላችኋለን። በተለይም ደግሞ በሊባኖስ ቤይሩት የምትገኙ እህት ወንድሞቻችን ፈጣሪ ለእናንተ እንዲሆናችሁ እንመኛለን፣ እንጸልያለን። ከዚህ በተጨማሪም ደግሞ ዛሬ ላይ በጣም የሚጠቅም አንድ ሐሳብ ይዤላችሁ መጥቻለሁ። እሱም በቀላሉ ሰዎችን በእጃችሁ ለማስገባት ሳትለፉ ሳትጥሩ ሳትግሩ መስዋዕትነት ሳከፍሉ ከገንዘብም አንጻር ከህይወትም ከእድሜም አንጻር ብዙ ነገሮች ሳታደርጉ ነገር ግን ጭንቅላታችሁን ተጠቅማችሁ ሰዎች በቀላሉ እናንተን እንዴት እንዲወዳችሁ ማድረግ ትችላላችሁ የሚለው ላይ የሚገርም ሐሳብ ሰጣችኋለሁ። እንግዲህ ሐሳቡ ጠቃሚ ነው ብላችሁ ካሰባችሁ ሼር ላይክ አድርጉት። ወደ ሐሳቡ ስናልፍ ለምን አንድን ሰው እንደወደድ ነው በእርግጠኝነት ለማወቅ አንዳንዴ ይከብዳል። ምናልባት በዚህ ምክንያት ነው ብለን ልንናገር እንችላለን። ግን ሰዎችን ልንወዳቸው እንችላለን። ለምን እንደወደድናቸው ግን እርግጠኛ የሆነ ነገር መናገር ላይ ይቻል ይችላል። ለምሳሌ ፈገግታው ማርኮ ሊሆን ይችላል፣ ወይም ደግሞ ፈገግታሽ ማርኮስ ሊሆን ይችላል። ቀላል ሰው ስለሆንሽ ወይም ደግሞ ሲያናግርሽ ቀለል የምትይ ሴት ስለሆንሽም ወዶሽ ሊሆን ይችላል። እና እነዚህ ብዙ ምክንያቶች ሊኖሩ ይችላሉ። ነገር ግን ተመራማሪዎች ብዙ ዓመታትን አሳልፈዋል። ለምንድን ነው ሰዎችን በቀላሉ መማረክ የምንችለው ሰዎች እንዲወዱን ማድረግ የምንችለው ላይ የሚሉ ላይ ጥናት አድርገው ነበረ። ነገር ግን ዋና ዋና ምክንያቶችን እንደሚከተለው ነግረውናል ማለት ነው። ነገሮች ስናቀርብላችሁ አንዳንዴ የተለየ መንገድ ያስፈልጋል። በሰዎች ለመወደድ ለመፈቀር የሚለውን ነገር መውሰድ ያስፈልጋል። ዋናው ነገር ግን ከፈጣሪ ቢሆንም ማለትም ሴት ልጅ እንድትወደድ እንድትፈቀር የሚያደርጋት ፈጣሪ ግርማ ሞገሱን በእሷ ላይ ሲያለብሳት እንደሆነ የሚታወቅ ቢሆንም ከስር ያሉ ነገሮች አንዳንድ ነገሮችም ደግሞ መረዳት ወይም ደግሞ ማየት አስፈላጊ ነው። ለመጀመሪያ ላይ የምናቀርብላችሁ የበለጠ የሳይኮሎጂ ተደርጎ የተወሰደ የምር ባትፈልጊው እርዳታውን ተራ ነገሮችን በመጠየቅ ለማግኘት ስትሞክሪ፣ ለምሳሌ ያንን ነገር ማድረግ እየቻልሽ ወይም ደግሞ ማስፈጸም በሌላ ሰዎች እየቻልሽ እሱን ስትጠይቂ ወንድ ልጅ እጅግ በጣም ደስ ይለዋል። ይሄን ነገር የጠየቀችኝ ወይም ደግሞ ይሄን ነገር አድርግልኝ ብላ እንደ ፌቨር የጠየቀችኝ እኔን ስለምትቀርበኝ እኔን ስለምትወደኝ ነው ብሎ ስለሚያስብ የበለጠ ወደ አንቺ ይቀርባል ማለት ነው። ሁለተኛ ማሞገስ ነው። የወንድ ልጅ ትልቁ ደካማ ጎኑ ሙገሳ እንደሆነ መረዳት ያስፈልጋል ማለት ነው። ይሄ ሁሌ ማድረግ ግን የለባችሁም። ሁሌ ካሞገስሽው ዋጋ አይሰጠውም ወይም ደግሞ ቦታ እንደማይሰጠው መረዳት ያስፈልጋል። ወንዶች ብዙ ጊዜ በሴቶች እንደማይበረታቱ እንመለከታለን። ሴቶች ወንድ ልጅ የሆነ ነገር የሚያደርግላችሁ ግዴታው እንደሆነ አድርጋችሁ ነው የምታስቡት። ነገር ግን ግዴታው ቢሆንም ላደረገልሽ መልካም ነገሮች ብታሞግሹ ብታበረታችሁ የበለጠ ብዙ ነገሮችን ያደርግልሻል። ነገር ግን ሁሌ ማድረግ የለብሽም፣ ለትንሽም ለትልቁም ነገር ማለት ነው። ነገር ግን አለፍ አለፍ እያልሽ ብታሞግሹ የበለጠ የምትፈልጊውን ነገር ይሰጥሻል፣ ወይም ደግሞ የበለጠ እየወደደሽ ይሄዳል ማለት ነው። ሶስተኛ ስታወሪው አይኑ ውስጥ ማየት። እህቶቻችን ይህንን መጠቀም አለባችሁ። ብዙ እህቶቻችን አይን አፋሮች እንደመሆናችሁ መጠን ከወንድ ጋር በምትግባቡበት ጊዜ በምታወሩበት ጊዜ አይኑን ማየት ይከብዳቸዋል። በተለይ ከክፍለ ሀገርና ከገጠር አካባቢ የመጣችሁ ትሽኮረመማላችሁ። መሽኮርመሙ አንዱ ሳቢ ነገር እንደሆነ ነገር ሁሉ ነገር ግን በምታወሩበት ጊዜ ግን በተለይ የምትቀራረቡ ከሆነ አይን ውስጥ እያየሽ ስታወሪው የደስታ ስሜት እንዲሰማ ያደርገዋል። የመወደድ ስሜት እንዲሰማው ያደርገዋል። ስለዚህ እንኳን ለፍቅረኛሽ ለባልሽ ይቅርና ከሴት ጋር ሆነ ከሌላ ሰዎች ጋር ስታወሪ አይናቸውን ስትመለከች የተለየ ስሜት እንደሚሰማቸው መረዳት አለብሽ እና ሞክሩትና እዩት ይሄን ነገር። አራተኛ ላይ ስሙን መጠቀም ነው። በምታወሪበት ጊዜ ፍቅረኛሽ ባልሽ ሊሆን ይችላል፣ ስሙን ስትጠሪው የበለጠ አሪፍ ስሜት እንደሚሰማው መረዳት መቻል አለብሽ። እሺ አንቺ እስቲ ለምሳሌ አንቺ ሰዎች ስምሽን እየጠሩ ሲያወሩሽ ምን እንደሚሰማሽ ተመልከች። ብዙዎቻችን የተሰጠን ስም ለጆሮአችን ሙዚቃ መሆኑን እንመለከታለን። ስማችን ሲጠራ ጆሮአችን ቶሎ ይነቃል ማለት ነው። ስምሽን ሰው ሲያነሳው ወይም ደግሞ ስምሽ ሲነሳ መስማት ስሜትሽን ከፍ እንዲል ያደርገዋል። ለወንድ ልጅም እንደዛ እንደሆነ መረዳት አስፈላጊ ነው። ስማችን ሲጠራ ጭንቅላታችን ይነቃቃል የሚለውን ነገር በስፋት ኤክስፐርቶች ይነግሩናል ማለት ነው። አምስተኛ ላይ አኳኋኑን መገልበጥ ወይም ደግሞ እሱ የሚያደርገውን ነገር ኮፒ ማድረግ የበለጠ እንድትወደጅ ያደርግሻል። በመቀራረብ
ብዛት ውስጥ ፊቱን እንዴት እንደሚያረክ ሲያወራ ቀላጺው እንዴት እንደሆነ አነጋገሩ እንዴት እንደሆነ ወይም ደግሞ የሰውነቱ ሁኔታ እንዴት እንደሆነ በደንብ ከተረዳሽውና አንድ አንድ እንደዛ ያረክ ስታወሪበት የበለጠ እንደተረዳሽውና እንደምታቂው ስለሚሰማ ይወደደሽ ይሄዳል ማለት ነው። ከዚህ በተጨማሪ ጨዋታሽን ለማሳየት አለ መፍራት ነው። የብዙ ህቶቻችን ችግር ምንድነው? አንዲት ሴት ስትጫወት ስትስቅ ወይም ደግሞ የደስታ ስሜት ስታሳይ እንደ ባለጌ ተደርጋ ትቆጠራለች የሚለው ነገር በኢትዮጵያ ውስጥ ተስፋፍቶ ይገኛል። ነገር ግን ያ ሰው ፍቅረኛሽና ባልሽ ከሆነ ለምንድነው ጨዋታሽን የምትደብቂው? አዲስ እየተግባባችሁ ከሆነ ሳቂታሽን ነተሽን ወይም ደግሞ መጫወተሽን መደበቅ መቻል የለብሽ፣ ማስመሰል የለብሽም። የሚያስቅ ከሆነ መሳቅ ነው ያለብሽ። ነገር ግን አጉል ጨዋ ለመምሰል ወይም ደግሞ ብዙ ነገር የማታቂ ለመምሰል ማድረግሽ ሰዎች ባንቺ እንዲሳቡ አያደርግም ማለት ነው። ሰባተኛ ላይ ከሱ መልካም ነገሮችን መጠበቅ። በነገራችን ላይ ሌባን ካመን ነው መስረቁን ያቆማል የሚል አባባል አለ። ስለዚህ ዱርዬ ቢሆን መጥፎ ሰው ቢሆን ነገር ግን ከሱ መልካም ነገሮችን በጠብቂ፣ ከሱ የሚረቡ ነገሮችን በጠብቂ ራሱን ያሻሻለ ለሰጠሽ ቦታም ደግሞ ለዛ ጥሩ ምላሽ እየሰጠሽ ይሄዳል። ነገር ግን እንደማይረባ አይነት ጥሩ ሰውን እንዳሉ አይነግሽ አድርገሽ በቆጥሪው የበለጠ በዛ መንገድ እንደሚሄድ መረዳት አስፈልጊ ነው ብዬ አስባለሁ። ስምንተኛ ስለራሱ እንዲያወራሽ አድርጊ። ብዙ ጊዜ እህቶቻችን እናንተ ማውራት ትፈልጋላችሁ፣ ነገር ግን እስቲ አዳምጡ ምን እንደሚያወራሽ። ሲያወራሽም ደግሞ ጥያቄዎችን በመጠየቅ ስለራሱ ውስጥ የተደበቁ ጨለማ ውስጥ የተቀመጡት ነገሮች እንዲነግርሽ ስታደርጊው የበለጠ እየወደደሽ ይሄዳል ማለት ነው። ብዙዎቻችን ስለራሳችን ስንጠየቅ ደስ ብሎን ነው የምናወራ። ስለዚህ የሚያዳምጠን ሰው ጋር መሄድና ከዛ ጋር መጫወትም ደግሞ የበለጠ ስሜት ስለሚሰጠን ስለራሱ እንዲያወራሽ ስለቤተሰቡ፣ ስለስራው፣ ስለ አኗኗሩ፣ ከዚህ ስላሳለፈው ታሪክ ብታድርጊው የበለጠ እየወደደሽ ይሄዳል ማለት ነው። ይሄ አሪፍ የሳይኮሎጂ አቋራጭ መንገድ መሆኑን እንመለከታለን። ከዚህ በተጨማሪ ከሱ ውጪ የራስሽ ህይወት ይኖርሽ። የብዙ እህቶቻችን ችግር ምንድነው? ከአንድ ወንድ ጋር ከተዋወቁ በኋላ ከተጋቡ በኋላ ያንን ወንድ የህይወታቸው ማዕከል ያደርጉታል። ነገር ግን የሴት ልጅ የህይወት ማዕከል ይሄ ብቻ አይደለም። ለምሳሌ የህይወት ማዕከሏ ፈጣሪ ሊሆን ይችላል፣ የሚመራት ፈጣሪ ሊሆን ይችላል፣ ከፈጣሪ በታች ደግሞ ስራዋ ሊሆን ይችላል፣ ቤተሰቦቿ ሊሆን ይችላሉ። ወንድ የህይወቷ አንድ አካል ነው እንጂ የህይወቷ ማዕከል አይደለም። ስለዚህ ይሄንን መረዳት አስፈልጊ ነው። አስረኛ ላይ የጋራ ፍላጎት እንዳላችሁ ማሳየትም ጥቅም አለው። በተለይ የጋራ እሴቶች፣ የጋራ መዝናኛ፣ የጋራ መንገድ አላማ እንዳላችሁ ካሳየሹ እየተቀራረባችሁ ትሄዳላችሁ። ብዙዎቻችን የጋራ ነገር ካለን ሰው ጋር መቀራረብ፣ ማውራት፣ አብሮ ማሳለፍ እንፈልጋለን ማለት አንድ ነን ብለን ስለምናስብ፣ ስለዚህ የጋራ የሆነውን ነገር ልታሳዩ ይገባል። የበለጠ እንዲወድሽ ባንቺ እንዲሳብ ማለት ነው። 11ኛ ላይ ዝግጁ ሁኚ ለመሄድ። እንግዲህ የጀመርነው ሁሉም ነገር በሙሉ ይሳካል ማለት አይደለም። የጀመርነው ሁሉም መንገድ ወደ ምንፈልገው ቦታ ያደርሰናል ማለት አይደለም። ስለዚህ ከአንድ ወንድ ጋር የፍቅር ግንኙነት ስትጀምሪ ወይም ስትተዋወቂ ያ ወንድ ይሆንሻል ማለት አይደለም። የሚታይ ነገር በሙሉ አይበላም። ስለዚህ ያ ነገር የማይሆንሽ ከሆነ የራስሽን መንገድ ሌላ አማራጭ ወስደሽ የመሄድ ወይም ደግሞ ለመሄድ ዝግጅት ማድረግ ያስፈልጋል ማለት ነው። ያንን መንገድ ስትከተይ ዋጋ ለራስሽ እንደምትሰጪ ያሳያል ማለት ነው። በዚህ ምክንያት የበለጠ እየፈለገሽ ይሄዳል ማለት ነው። አለበለዚያ ግን በተዋወቃችሁ ሰሞን የመጀመሪያ ጊዜ ላይ ነገሮችን የምታቻኩይ ከሆነና ለመጋባት ወይም ለመቀራረብ ነገሮችን የምታፋፍሚ ከሆነ ያለው ፍላጎት ላንቺ ይቀንሳል ማለት ነው። ስለዚህ አልሆንሽም ካለ ወይም ደግሞ ችላ ካለሽ በተቃራኒው እሱ ቀይ ካርድ ሲሰጥሽ አንቺም ቀይ ካርድ የምትሰጪ ከሆነ ኮንፊደንስ ያለሽ በራስሽ የምትተማመኝ ሴት መሆንሽን እንመለከታለን ማለት ነው። አንቺ ስላልሽ አንቺ ስላደረግሽ ሳይሆን ዋናው ነገር ያ ሰው ያንቺ ከሆነ ፈጣሪ ላንቺ ካሉ የትም እንደማይሄድ መረዳትና በዛ መንገድ መሄድም ትልቅ ጥቅም አለው ብዬ አስባለሁ። 12ኛ ላይ የምነግራችሁ ብዙ ጊዜ ከዛ ከምንፈልገው ሰው ጋር ማሳለፍም አሪፍ ነው። በተለይ የኛ ሀገር እህቶቻችን እችን ትጠቀሙታላችሁ። አንድ ወንድ ስትፈልጉት በዛ እሱ በሚገኝበት ቦታ ላይ መመላለስ ታበዛላችሁ፣ ማውራት ታበዛላችሁ፣ በሆነም ባልሆነም ነገር መመላለስ ታበዛላችሁ። የበለጠ እሱ እንዲወዳችሁ እንዲቀርባችሁ ያደርጋል። እና ብዙ እህቶች በዚህ አይነት መንገድ የሚፈልጉትን ወንድ በእጃቸው ሲያስገቡ እንመለከታለን። እና እንደሚሰራ በእርግጥም እንመለከታለን ማለት ነው።
አንድ ወንድ በተደጋጋሚ የሚያይሽ ከሆነ በሱ የመወደድሽ እድል እየጨመረ ነው የሚሄደው ማለት ነው። የመጨረሻው ፈገግታ ነው። እንደሚታወቀው ማንም ሰው ፈገግታ የሌላትን ሴት መቀረብ አይፈልግም። ደስተኛ ያልሆነች ሴትን ጋር ሄዶ ማውራት ወይም ከሷ ጋር መኖር አይፈልግም። እናንተም ብትሆኑ ምሬት ስላለው ስለሚበሳጭ ወንድ ጋር ማውራት ከሱ ጋር ህይወት መቀጠል እንደማትፈልጉት ወንድም እንደዛ ነው እንደሚያስብ መረዳት አስፈላጊ ነው። አንዳንዴ ቢከፋሽም ብትበሳጭም ነገር ግን የነገውን ነገር የተመለከትሽ በተስፋ በእምነት ትልቅ ነገር ይሆንልኛል በማለት በማሰብ ፊትሽ ላይ ፈገግታ የሚታይ ከሆነ በሃይማኖትም በሰውኛም ብዙ ነገሮችን ወደ አንቺ ሊያመጣልሽ ይችላል ማለት ነው። መልካም ነገር ስንመኝ መልካም ነገር ስናስብ መልካም ነገሮች ወደኛ ይመጣሉ የሚል ሐሳብ አለ። በዚህ ላይ ሐሳብና አስተያየታችሁን ለግሱ። በጣም አሪፍ ነው ካላችሁ ሐሳቡ ሼር ላይክ አድርጉት። መልካም ጊዜ ለእናንተ ለተወንድሞች ይላለሁ። ቴንክ ዩ።